ሃይ ሰላም ሰላም እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ እንደምታዩት የወላችሁ እዚህ ጋር ባለፈው እንዳሳያችሁ በኮርኒስ ውስጥ እንዴት ይሰራል ኤሌክትሪኩ ኮኔክሽን እንዴት ይሰራል የሚለውን ነገር ባለፈው እንዳሳያችሁ፣ ዛሬ ደግሞ በውጭ በኩል ወጣ ብለን ደግሞ የወላችሁ የምናሳያችሁ ይሆናል። ያለቀውን ማሳያችሁ። ባለፈው ገና ጅማሬ የተሰራ የነበረውን ነው ያሳያችሁ። አሁን ደግሞ በውጭ በኩል ሆነን በታች በኩል ሆነን ወርደን ከኮርኒስ ላይ ወርደን የምናሳያችሁ ይሆናል። በዚህ ላይ ያሉትን ታዩታላችሁ። ስትሪፕ የሚባል አለ፣ ስፖት የሚባል አለ፣ ሴንተርም አለ። እንደምታዩት የሚያማምሩ እንትኖች አሉ። ስፖቶች እና ሴንተር አለ። ስትሪፕ በውስጥ ለም የሚዞር አለ። ተመልከቱ። ይህን ይመስላል። ውድ ተመልካቾቼ በጣም ነው የምወዳችሁ። ብዙዎች ጥያቄ እየጠየቃችሁኝ ነው። እንግዲህ በጥያቄያችሁን ጥያቄ መሰረት ብዙ ቪዲዮዎችን እየሰራ ወደ እናንተ ማቀርብ ይሆናል። ግን ለዚህ ቪዲዮ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ትቆዩ ዘንድ እንጠይቃለን። አብራችሁን ሆኑ። እንግዲህ ተመልከቱ። የወላችሁ እየከፋፈልኩ ነው። ባለፈው እንዳሳየኋችሁ በውስጥ እንዴት እንደሚሰራ አንድ እሱች ሶስት ስፖቶችን እንዴት ማብራትና ማጥፋት እንደሚቻል በውስጥ ላይ ሆኜ አሳይቻችኋለሁ። የወላችሁ አሁን ደግሞ ተመልከቱ። በዚህ ጋር ስዊቾች አሉ፣ ስፖቶች አሉ፣ ሴንተር ላይት አለ፣ ስትሪፕ በውስጥ ላይ የሚዞር አለ። በደንብ ይሁት ተመልከቱ። በውጭ በኩል እንደዚህ ነው። እንግዲህ በጣም ነው የሚያምረው ዲዛይኑ። እንደዚህ አይነት ቪዲዮ ነው እየሰራው ወደ እናንተ ማቀርበላችሁ። እንደዚህ አይነት ቪዲዮ ብቻም አይደለም ስራውንም ነው እየሰራን ወደ እናንተ እያቀረብን ያለ ነው። እኛ የሰራነውን ስራ ነው ወደ እናንተ ያቀረብን ያለ ነው። ተመልከቱ። ገና ከጀምሩ ኮርኒስ ውስጥ እንዴት ተደርጎ ነው የነዚህ ማብሪያና ማጥፊያ ተመልከቱ። እንግዲህ የወላችሁ እዚህ ጋር ሴንተር የገጠምነው አለ። ይሄንኛው ስዊች እንትን ማነው ሴንተር የተገጠመው ብሉቱዝም ያለው ጭምር ነው። ብሉቱዝም ያለው ነው። በብሉቱዝ የሚሰራ ነው። ድምጽ አለው። ተመልከቱ። በብሉቱዝ የሚሰራ ነው ይሰራው። እንደገና ዙሪያውን ደግሞ የሚያበራ ልክ እንደ ኤልኢዲ አለው። ሙሉ ኤልኢዲ ሆኖ ተለጣፊ ተለጣፊ ነው። ተመልከቱ። በጣም ነው የሚያምረው። አይወላችሁ ይሄን ይመስላል። ይኸውላችሁ ይህን ክሪስ ክሮስ አድርጌ ባለፈው እንዳሳየኋችሁ ቀጥታ ከሶች የሚወጣ አንድ ገመድ አለ። ከዛ ከሶች የሚወጣውን ገመድ አንደኛው ሪተርኑን ሁለቱን አንድ ላይ ከሪተርኑ ጋር 3 ሆኖ ይህንን ክሪስ ክሮስ አድርጌ ነው የሰራሁት። የመሃሉን ዳር ላይ የሚገኘው ደግሞ 3ቱን 4ቱን አንድ ላይ እያደረኩ ነው የሰራሁት። እዚህ መሃል ላይ ያለው ሴንተሩ መሃል ላይ ያሉት ግን 4ቱ ክሪስ ክሮስ ነው አድርጌ የሰራሁት። ይኸውላችሁ ተመልከቱ። እዚህ ጋር ያለው ሁለቱ መብራት እና ሌላ ተጨማሪ መብራቶችን ደግሞ ለትምህርት ፎቶዎችም ማለት ነው። ይኸውላችሁ ይሄም 3-4 አይነት መብራት አለው። ይቀያይራል። በጣም ነው የሚያምረው። ዲዛይኑም መብራቶቹም በጣም ነው የሚያማምሩት። ምንም ጥያቄ የለውም። እንደምታዩት በጣም ነው የሚያምረው። ይኸውላችሁ ይሄ ክሪስ ክሮስ ነው ብያቸዋለሁ። በተመሳሳይ ሳይሆን በክሪስ ክሮስ ነው አድርጌ የሰራሁት። እነዚህ ሁለቱን አንድ ስዊች፣ እነዚህ ሁለቱን ደግሞ አንድ ስዊች አድርጌ ነው የሰራው በክሪስ ክሮስ አድርጌ። ይኸውላችሁ ተመልከቱ። ዳር ላይ ያለውን ደግሞ 3ቱን አንድ ላይ አንድ ስዊች አድርጌ ነው የሰራሁት። ይኸውላችሁ ይህንኛውን ከዚህኛው ጋር ክሪስ ክሮስ አድርጌ ነው የሰራሁት። ተመልከቱ። አለፈው እንዳሳየኋችሁ እንዴት ነው የሚሰራው የሚለውን ነገር አሳይቻችኋለሁ። ያን የሰራነውን ስራችን ውጤት ነው ይሄንኛው። ይሄ ሴንተሩ ነው። ስዊቾቹ ይኸውላችሁ እንደምታዩት እዚህ ጋር ነው። እኔ ሴንተሩ ይኸውላችሁ። ስለዚህ ይቀያይራል ይሄንኛው። ተመልከቱ። ወደ 3-4 አይነት እየቀያየረ የሚያስቀምጥ እንትን አለው። ዋርም አለው፣ ነጭ አለው፣ ሙሉ የሚያበራ አለው። ተመልከቱ። በጣም ነው የሚያምረው። በደንብ እንድታዩት ብዬ ነው ይኸውላችሁ። እንግዲህ የኤሌክትሪክ መብራት ሴቶች እንዴት ይገጠማሉ የሚለውን ነገር እንደዚህ የሚገጠመው ይሄንኛው እንደምታዩት ቤል ነው። ቤል ማለት መጥሪያ ማለት ነው። ተመልከቱ። እንግዲህ ሁሉም ሲበራ ይኸውላችሁ እንደዚህ ነው። የስፖቶቹም የስትሪፑም የሴንተሩም የሁሉም አንድ አጠቃላይ ሲበራ እንደዚህ ነው። በጣም ነው የሚያምረው። እጅግ በጣም ማለት ነው። እናንተ ብትሉም ባትሉም ያምራል። እርግጠኛ ስለሆንኩ ነው። ምክንያቱም ይሄው እንደምታዩት ይሄን ይመስላል።
ያየ ይመሰክራል ይባላል ማለት ነው። ተመልከቱ እንግዲህ እነዚህ ስዊቾች ናቸው። ተመልከቱ ይሄ እንደምታዩት እዚህ ጋር ያለው ሶኬት ነው። ወደ ላይ ከፍ ብለን ደግሞ ስናይ ስዊች አለ ይኸውላችሁ። ይሄንኛው ስትሪፕ ስዊች የሚባሉ ናቸው እነዚህ። ይሄ ስትሪፕ ስዊች ነው። ትሪፕል ስዊች ነው ይኸውላችሁ። ባለ 3 ማብሪያና ማጥፊያ ያለው ማለት ነው። ባለ 3 ማብሪያና ማጥፊያው እንደማብራውና እንደማጠፋው ልክ እንደዚህ። ይሄንኛው ደግሞ ደብል ስዊች ይባላል። ደብል ስዊች ማለት 2 ማብሪያና ማጥፊያ ያለው ነው። ተመልከቱ። የሱን አሰራሩን ደግሞ በደንብ አሳያችኋለሁ። ግን አሁን ይኸውላችሁ ተመልከቱ እንዴት እንደሚሰራ እና ተመልከቱ። አይታችኋል ሲያምር። ዋው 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 እጅግ በጣም ነው የሚያምረው። እንደዚህ አይነት ቪዲዮዎችን እንዲሰራው ወደ እናንተ እንዳቀርብላችሁ እኔን እንድታበረታቱኝ ጠይቃችኋለሁ። ለዚህ ቪዲዮ አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ትብብራችሁን ታሳዩን ዘንድ እንጠይቃለን። እንግዲህ በጣም ነው የምንወዳችሁ። አናጨናነቃችሁም። ያው ደስ ካላችሁ ቪዲዮን አይታችሁ ከተመቻችሁ ለሌሎች ሼር ታደርጉ ዘንድ ነው የምንጠይቃችሁ። ይሄንኛው ስዊች ደግሞ ተመልከቱ የውጭ በኩል ነው፣ በውጭ በኩል ያለ ነው። ይሄ ማብራትና ማጥፋው። ስለዚህ በውጭ በኩል ያለ አንድ አምፖል አለ ለሱ የሚሆን ነው ተቀመጠው። እዚህ ጋር እንደምታዩት ቤል አለ ይኸውላችሁ። ይሄንኛው ስነካው ቤሉ ጮኋል ማለት ነው። ይሄ ደግሞ ትሪፕል ስዊች ነው ብያችኋለሁ። በትሪፕል አድርጌ የሰራሁት ነው። ተመልከቱ በጣም ነው የሚያምረው። እንግዲህ ስዊቾቹም ቀለሙም ዲዛይኑም የሁሉም ነገር በጣም ነው የሚያምረው ይኸውላችሁ። እንደዚህ አይነት ስራዎችን ነው ለእናንተ እየሰራን ነው ለእናንተ የምናቀርበው። በጣም ብዙ ቪዲዮዎችን እየሰራን ነው ለእናንተ እናቀርባለን። ይሄ ደግሞ ሶኬት ነው ብያችኋለሁ። ተመልከቱ ደብል ስዊች ነው ብያችኋለሁ። ደብል ስዊች እንዴት ነው የሚሰራው የሚለውን ነገር አሳያችኋለሁ። ግን ይኸውላችሁ ኮኔክሽኑን ባለፈው እንዳታያችሁ እዛ እንደዚህ ነው ኮኔክሽን የሚሰራው። የስዊች አገጣጠም፣ የሶኬት አገጣጠም፣ የቤል አገጣጠም፣ ሌሎችም የዲመር ስዊች የሚባል አለ። የዲመር ስዊች አገጣጠማቸው እንዴት ነው የሚለውን ነገር እርሱን ደግሞ በቪዲዮ ሰርች የማሳያችሁ ይሆናል። ብቻ እናንተ ይህን ቪዲዮ ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ሼር እያደረጋችሁ ትብብራችሁን እያሳያችሁን ትቆዩ ዘንድ እንጠይቃለን። ተመልከቱ እንግዲህ ይሄ የስፖርቱ ነው ደጋግሜ የማሳያችሁ በቃ በደንብ እንድታዩ ስለፈለኩ ነው። ተመልከቱ ምንም እንዳይደብራችሁ ፈታ ዘና በሉ። ጋሹ ላይት ስራችን ጥራታችን መለያችን ነው ብለን ይህን ስራችንን እያጠናቀቅን እየሰራን እየጨረስን ቪዲዮ ወደ እናንተ እየሰራን እያቀረብን እንገኛለን። ተመልካቾቼ ምርጥ ቪዲዮዎችን ወደ እናንተ እየሰራን እናቀርባለን። ተመልከቱ ሙሉ ሲበራ በጣም ነው የሚያምረው። 2 ሴንተር አለው። ስፖትም ይሁን እንደምታዩት ብዛት የሆነ ስፖት አለ፣ ብዙ ስፖት አለው። ስትሪፕ የሚባለው ደግሞ ውስጥ ላይ ልክ እንደዚህ ለሻዶ ብለን የምንጠራው ውስጥ ላይ የሚበራው ነው። እሱ ነው ስትሪፕ ብለን ለምንጠራው። ይኸውላችሁ ቤቱ ስፋት ስላለው ረጅም ስለሆነ 2 ሴንተር አድርገናል። በ2 ዲዛይን ነው ከፍለን ያስቀመጥነው። ተመልከቱ ውድ ተመልካቾቼ የማከብራችሁና የምወዳችሁ የጋሹ ላይት ቪዲዮ ተከታታዮች ከልብ አድርጌ አመሰግናለሁ። የጋሹ ላይት ቻናል ተከታታዮች ከኔ ጋር ስላላችሁ ከልብ አመሰግናለሁ። ይህን ቪዲዮ ደግሞ እንዲሁ ለሌሎች ለብዙዎች እንዲደርስ ሼር ያደረጋችሁ ትቆዩ ዘንድ እንጠይቃለን። እንግዲህ የትኛውንም አይነት ስራ በኤሌክትሪክ ዙሪያ የትኛውንም አይነት ጥያቄ ካላችሁ መጠየቅ ትችላላችሁ። ኮሜንት ላይ ማስቀመጥ ትችላላችሁ። እንዲሁም ብዙዎቻችሁ ኮሜንት ላይ ያስቀመጣችሁ ነው ጥያቄያችሁንም እየመለስኩ ነው ያለሁት። እንግዲህ አመሰግናለሁ። ስለዚህ እንደዚህ አይነት ቪዲዮ ስታዩልኝ እኔ መበረታቻ ይሆነኛል። እንግዲህ ስለ ቆይታችን ስለ አብሮነታችሁ ከልብ አድርጌ አመሰግናለሁ። ከልብ የሆነ ምስጋናን አቀርባለሁ። አብራችሁን ሁኑ። ይህን ቪዲዮ ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ በሌላ ቪዲዮ እስክንገናኝ ሌላ ቪዲዮዎችን ሰርቼ ደግሞ ወደ እናንተ እስካቀርብ መልካም ጊዜ እና ቆይታ ይሁንላችሁ። ባይ